መፍትሄ ይበልልኝ። የኢትዮጵያ ልጆች የኢትዮጵያ ቆንስላ ይሰራሉ እያላችሁ ብዙ ነገር ስታወሩ ነበረ እና ማለት ነው እዚህ ጋር የሚሰራ ነገር አለ። ስንቱ የተቸገረ እቃችሁን ተሸክሞ በፌስታል መዳማቸው በፌስታል የጣላችሁ ልጆች አሉ እና የተቸገሩ ልጆች መዳማቸው ይዘው መጥቶ እየጣሉ እየጠፋባቸው ማለት ነው። ስንቱ ልጆች ማለት ነው ከምን ከአስር በላይ የሚቆጠር ሰው ማለት ነው ተጥሎ ማለት ነው። እዚህ ጋር ግን ምረዳቸው ሰው የለም። ቆንስላ ይረዳል ይባል እንጂ አይረዳም። የተንከራተቱ በውጭ እየተንከራተቱ ነው ያለው እና መፍታችን ምንድን ነው? እየሰራን ይላሉ፣ ግን ፌስቡክ ላይ ብቻ ነው የማያወሩት። ምንም የተፈጸመ ነገር አለ እኛ እየረዳ ነው እያላችሁ ታወራላችሁ፣ ግን እየረዳችሁ ምንም እየረዳችሁ አይደለም። እዚህ ጋር እንደምትዩት ማለት ነው ይህን ይመስላል። እና ተጥሎ መዳማቸው ጥላ እዚህ ይዛ መታ ጥላ ሄደችው ማለት ነው። ጥላ ሄዳለች ይዛ የመዳማቸው ይዛ እየመጡ ኮንትራት የሚሰሩ ልጆች መዳማቸው ይዘው መጡ እየጣሉ እየሄዱ ነው ማለት ነው። እና ቆንስላ እየሰራ ነው ይባላል፣ ግን የእነሱ የሚለቆቹ ነገሮች ትክክል አይደለም። እና ቆንስላ ይሰራል ይባላል ለስሙ ነው እዚህ የተቀመጠ፣ ግን እኛ ልጆች በጣም እየተቸገሩ ነው ተጥሎ ማለት ነው። እዚህ ጋር ገብተን እናናግራለን ሲሉ ይከለክላሉ። ወደ ውጭ ነው የሚከለክሉት ማለት ነው። ፖሊስ እንጠራለን፣ ፖሊስ ነው የምትሄዱት፣ ትታሰራላችሁ እያሉ እያስፈራራቸው ነው ማለት ነው። እና በጣም የሚያዛዝን ነገር ነው። እኛ መብታችን ምንድን ነው? መብታችን ይከበር የሚሉ ልጆች በጣም እየተቸገሩ ነው። ኧረ እና እዚህ ጋር ልጆቹ ተጥሎ ምንም የሚረዳቸው ሰው የላቸውም። እና መዳመቶ ይዛችሁ እየመጣች እየጣለች ሄዳል። አሸማ አርከፉኔ ጃለተምቶን ፊ ከበጀምቶን ኦርዶቶን ሴናቱ ነገኝኩ ከንጃለላ ከበጃ እዶ ስንጅርተን ሁንደት ስናከከቡ አደ ቪዲዮ ብራ ከበደ ስኒ ዴቤ ጅራ ቪዲዮን ኩን እጆለን ባይን ከሰን ከሰን ነጋፈተኒ ጅርተኝ ቹዳ አከትም ቪዲዮ ገረገራለ ሆተኒ ነቲ ኤርግተኒ ጅርተኝ ቹድ የሮ ከና ባይ ረኩ ከሳ አከጅርተኒ ቢውን ዲከኝ ዩረኩ ከሳ አከጅሩ ዳየቹዳ ተናንዱረ ቪዲዮ ለማን በገገመደን ጀደ ስኒ ገሄን ጅራ ተኮፋ ረቲ ተናንዱራ ሞቱማ ነሲ ከምቤሩት ከሳ ቀራማ ዮከነ ሞቱዩ ቂጣቲ ስንራ ካሴ ከንዱራን ዲበሸን ይሸንታ ሞቱረ ሰን ዲበላማ ሸንታ መስንራ አከካሴ ስንቲ ሜንጅራ የቹዳ አከስማ የሮ ሰኒካ ቲኬቲን ዲበሰዲ ከነነን ጀዴ ስንብራን ገሄ የቹዳ አስማ ደቤ አሞቱዩ ወር መነኬሰ ጅርተን ከኒቃማ ሂንቀምኔ አከስማ ገንባ ሰፖርቲን ኬሰን የሮ ኢንርስንጃላ ተሬ አሹራንስ ሶማቱዩ ሂንቀምኔ ገርብ እያለ አከገልተን ሁንዳ ስንብራን ገሄን ጅራ ኩን አኖፌክ የፍራ ካሴ ስንብራን ገሆ ሶንታን ዋን ቆንሶላን ገዲሰ ከነነን ስንብራን ገሄ የቹዳ ከኦፍ ኢን ፔጂ ሳትረት ገዲሰ የቹዳ እቲ አኔ አሞቱዩ ተቀላሞ ሶምቡል የቹዳ ቲኬቲን ቤሩቲ ገራ አዲስ አበባ ፊዱ ዶላር ዲብ ጃሳ ደተም አከ ጀደም ፔጅ መሳተረ ተመስ ገዲሰ ጅረጀቹዳ ከነጀቹ ነሞቱዩ ወር ቤሩት ከሰ ጅራኑ ቆፋ ሚቲ ቢዮተ ከሞ ደበለቴ ከመታ አዶቸ ደጀቹዳ አኒ ከነ ዱጋ ማልፈኒ ሲምብራን ገሁዲ ዴ ሀዱኩ ያሰ ደፋሙ ማሊ ዋኒ ሳቲ አማኑ እንደደብ ኢረን ደቤ ላላ ከራ አየር መንገዲ ሳ ፔጅ ሳቲን እንደሜ ተላላ ከራ ቆንስላት እንደሜ ተላላ ገሩ ወንዲ ተኩም ሀገማቱ ይመረመረ ወንዲ ተክቱ መጀቹዳ ኩን የጆቹ ነሞቱ ይማል ፈክሚ ተኩ ጎዳም ማል ያደመት ማልቱ ማልተ አጅሩ ወንዲ ጀዱ ጋፊ ባየነተ አኩማ እስንት ስንተ አከነት ተጀቹ የሮ ካና ዶላር ዲፕ ጃሳ ዴታም ኑ ወሪ ዶላር ዲፕ ሸንተም ዲፕ አርገቹ ደብያ ደፍኔ ምንቲ ኢሳን ወሪ ዜጋ ኢሳንቱ ይሁቀበን ጀቹ ወሪ ቤሩት ከሰጅራተኑ ሂንቀበን የሮ ካነቲ ማል ያደኒ ማል አሳበኒ ትጆል ከኛረት ከነ ሁንዳ ቀልዲ አከና ከና አከቀለደን አንምቤኩ የሮ ጆልን ሶሻል ሚዲያ ረት ይልባህኒ ትንምቦ ሀንሰን ዶላር ዲብ ጃሃብ ዘዴ ተመቀምና እንጀነሰን ከነሳን ጀላን ኑከራ ረት ባነ ጅራ ጎዳን ረት ባነ ጅራ ዋኛ ኑቀብኑ ዋን ኡክኑ ሁንቀብኑ ከላምሸ ኤ ዴሙ ሁንደን ዴኙ ትጅራ ከማራቴ ሰሙን ሳቱ ቀሜቱ ጅራ ሳባ ከናንከን ፎቅ ራ ኦፍ ደርቤትን ልቡን ዛኒ ደርቡ ጅራ ሬንፈሜ ቀቱ ቤሩቲ ከሰ ፍሪጅ ከሰ ጪሴ ጅራ ከናፍ ኢትዮጵያን አየር መንገድ ነው አዳከቡ ኢትዮጵያን አየርፖርት ነው ደቀበትኔን ዜጋ ከኛ ከሞቱዩ ጅራቶ ኢትዮጵያ ጋር ኢትዮጵያ አከጋልቹዳ ማሌ ዶላር ዲብ ጃብ ሰደ ተመቀምን እንጀኔ ከምቦሃኒፍ ከኒ ጀኔፍ አከሰት ኡ ጀደኒ ከምቦሃኒፍ አርጋጅረኒ ጆሌ አከሰሬት ከራት ገታማ ጅርቱ ጆሌ ዱኩብሰተኒ ማነ ያላ ዳቃተ ወንጅር ጆለ ሰሞኑ ሳኒ ሜቀቱ መራቴት ንንጅራ ዮሮ አማ ሰባ ከናቴ መዳሙን ወር ኮንትራት ሆጀተን
ijoollee ofirraa yaasaniitiin fuuldura embaasiitti gatanii deemaa jiran viidiyoo amma durarratti argitan jechuudha. Hoo argitan argitanii. Kanaaf anu maaluma akka jedhamu iyyuu hin beeku qaldii akkamiitiin ijoollee keenyarratti qalladaa jiran. Itoophiyaan aayirpoortiin maal of se'eeti? Tanaan dura dhiiga ijoollee teenyaa dhuganii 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 xumurani. Amma immoo yeroo akkanatti qarreerra cani. Kirri takkitti ijoolleen jirtu kanarratti akkamitti rakkoo kana keessatti ilmaan of eeggatan? Kun nama Itoophiyaa himadhu nama godhu nama saalfachiisa bakka.